የአየር ንብረት ለውጥ በዓለም አቀፍ ደረጃ የምድራችን የህልውና ስጋት ከሆኑ ጉዳዮች ውስጥ ግንባር ቀደም ከሆነ ስረማ ሀገራችን ኢትዮጵያ በተደጋጋሚ የድርቅ አደጋ ከፍተኛ ሰብአዊ ጉዳት ከሚያስተናግዱ የአፍሪካ ሀገራት መሀል አንዷ ነች። በ2011 የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ወደ ተግባር የገባው አረንጓዴ አሻራ በየአመቱ መላው ህብረተሰብ ማሳተፍ በርካታ ችግኞች በሀገር አቀፍ ደረጃ እንዲተከሉ አስተዋጽኦ እያደረገ ይገኛል። በዘንድሮ አመት በአንድ ቀን 600 ሚሊዮን ችግኞችን ለመትከል የተቀመጠውን ግብ ለማሳካት በአስተዳደሩ የሚገኙ ባለድርሻ አካላት በቂ ዝግጅት በማድረግ ወደ ስራ መግባታቸውን የድሬዳዋ ግብርናና ማዕድን ኤነርጂ ቢሮ ኃላፊ አቶ ኑረዲን አብደላ ገልጸዋል። የአረንጓዴ አሻራ መርሃ ግብር እንግዲህ በዋናነት በፌዴራል እስከ ክልል ድረስ ሰፊ ትኩረት ተሰጥቶ የሚሰራ ስራ ነው። በእኛም ደረጃ የተለያዩ ኮሚቴዎች አሉ። አብይ ኮሚቴ ያለ በክቡር ከንቲባው የሚመራ እንዲሁም የቴክኒካል ኮሚቴዎች አሉ። በየደረጃው ያሉ አመራር አካላት ሰፊ ትኩረት አድርገው የሚሰሩት ስራ ነው። እኛም እንዳስተዳደር እንግዲህ ሰፊ የዝግጅት ስራዎችን ሰርተናል። ከዛ ውስጥ አንዱ እንግዲህ የተከላ ቦታዎችን ማዘጋጀት ነው። ለዚህም በቂ የሆነ የተከላ የችግኝ መትከያ ጉድጓዶች እንዲዘጋጁ ተደርገዋል። ሌላው ደግሞ ዘንድሮ ለየት የሚያደርገው የሚተከሉ ቦታዎች በዘመናዊ የመረጃ ስርዓት የጂኦ ሪፍረንስ ዳታ የተወሰደበት ነው። ስለዚህ እንዳስተዳደር በአንድ ጀንበር የተከላ ፕሮግራም ወደ 400 ሄክታር መሬት ላይ ጂኦ ሪፍረንስ የተወሰደባቸው ቦታዎች ላይ የሚተከሉ ይሆናል ማለት ነው። ከዚህ ከምንተክላቸው 1 ሚሊዮን ችግኞች ውስጥ ወደ 35% የሚሆኑት ለምግብነት የሚያገለግሉ በቀጣይ እንግዲህ የምግብ ዋስትናችንን ለማረጋገጥ አቅም የሚሆኑ የሚበሉ ዛፎችን ነው የምንተክለው። በከተማ በየጊዜው አደጋ ስጋት የሆኑትን ጎርፍና ድርቅን ለመከላከል የአረንጓዴ አሻራ ዘመቻ አካል ነው። በአንድ ጀንበር 1 ሚሊዮን ችግኞችን የመትከል ሂደት ወሳኝ መሆኑን የገለጹት አቶ ኑረዲን ህብረተሰቡ ይህንን ከግምት ውስጥ በማስገባት በኩነቱ በስፋት ሊሳተፍ ይገባዋል ብለዋል። እንደ ሀገር እንግዲህ ይህን የአረንጓዴ አሻራ መርሃ ግብር ስኬት ለማድረግ የህብረተሰቡ ሚና በጣም ትልቅ ነው። ህዝባችን ወጥቶ እየተከለ ነው፣ እየተንከባከበ ነው። መትከል ከአረንጓዴ ከማድረግም በላይ ነው። ቅድም እንዳልኩ ለምግብ ዋስትናችንም መረጋገጥ ወሳኝ ነው። ስለዚህ እንደ ሀገር በተለይ ከዚህ ከድርቅ ጋር፣ ከመሬት መሸርሸር ጋር፣ ከምግብ ዋስትና እጥረት ጋር የሚያያዙ ነገሮችን በዘላቂነት መፍታት የምንችለው እነዚህ አይነት የአረንጓዴ አሻራ መርሃ ግብር ንቅናቄዎችን በስፋት ስንሰራ ስለሆነ ይህንን ጥሪ የአስተዳደሩንም ጥሪ የከተማችን በከተማም በገጠርም ያሉ ነዋሪዎቻችን የህብረተሰብ ክፍል ሁሉም እንዲሳተፍበትና በእለቱ አሻራቸውን እንዲያኖሩ በዚሁ አጋጣሚ ጥሬን ለማቅረብ እፈልጋለሁ። ይህን ስራ የሳካ እንዲሁም በፌዴራል ግብረ ኃይል ቡድን መሪና በግብርና ሚኒስቴር የተፈጥሮ ሀብት መሪ ስራ አስፈጻሚ የሆኑት አቶ ፍቃደ አዳነ ዘመቻው እንዲሳካ በቂ ክትትል እንደሚደረግ ተናግረዋል። ይህንን ለማሳካት እንደ አገር በተለያዩ ክልሎች የተለያዩ ባለሙያዎች በግብረ ኃይል ደረጃ ተውጣተን እኔም የቡድኑ አካል ሆኜ የቡድኑ መሪ ሆኜ እዚህ በድሬዳዋ አስተዳደር ተገኝቻለሁ። ይህንን ስራ ለመከታተል ለመደገፍ ማለት ነው። የዘንድሮን የነሐሴ በተለይ የዘንድሮ አመት ለየት የሚያደርገው እንግዲህ በአንድ ጀንበር በርካታ ከዚህ ቀደም የተከልነውን በርካታ ችግኞች ከዛ በላይ ተክለን የራሳችንን ሪከርድ በራሳችን አሻሽለን አሻራችንን ለማስቀመጥ ነው። ይህን ለማድረግ እንደ ድሬዳዋ መስተዳደር ምንድን ነው ያደረግነው? የችግኝ ዝግጅት ምን ይመስላል ነው? ችግኞች እንዴት ነው የተዘጋጁት? የአካባቢውን ስነ ምህዳር መሰረት ባደረገ ነው? ዝርያቸውስ ምን ይመስላል? ህብረተሰቡ የሚፈልገው ችግኝ ነው? ውጤታማነቱስ ከዚህ ከአየር ንብረት ለውጥ ጋር ከምግብነት ጋር እነኚህ መሰረት ያደረጉ ናቸው የሚለውን በመስክ ምልከታችን በየችግኝ ጣቢያዎች በመሄድ ለማረጋገጥ ችለናል። ባለፈው አመት አስተዳደሩ አረንጓዴ አሻራ 2 ሚሊዮን ችግኞች የተከሉ ሲሆን ለጎረቤት ለጅቡቲ 100,000 ችግኞች ድጋፍ መደረጉ ይታወቃል።